ያሻችሁ የዕለቱን የአሻም ዜናዎች የምናቀርብበት ጊዜ ላይ ነን ዛሃራ መሐመድ ና ሰይድ ዜናዎቹን በቅደም ተከተል እያሳለፍን እንቆያለን አብራችሁን ታመሹ ዘንድ ስንጋብዛችሁ እንኳንም አብረን ቆየን እንደምትተሰኝበት በመተማመን ነው ለዕለቱ የያዝናቸውን አበይት ጉዳዮች በቅድሚያ እንንገራችሁ በኦሮሚያ ክልል ምዕራብ ዞን በዜጎች ላይ የደረሰው ጭፍጨፋ ሀገራት ቁጣን ቀስቅሷል ይህንኑ ተከትሎ ለተፈጸመው ድርጊት በቀጥታም ይሁን በተዘዋዋሪ እጃቸው ያለበት አካላት ሊጠየቁና ከዚህ ተጠያቂነት መንግስትም የድርሻውን መውሰድ እንዳለበት ሐሳቦች የተሰነዘሩ ነው ጭፍጨፋውን በተመለከተ በአዳሩ ውሎ ያሉ ጉዳዮችን እንመለከታለን ኢህአዲግ ከስሞ ብልጽግና ፓርቲ ከተመሰረተ አንድ ዓመት ተቆጥሯል ፓርቲው ከቀድሞ ኢህአዲግ ይለያል የሚሉ የመኖራቸውን ያህል የስም እንጂ የግብር ለውጥ አይታይበትም የሚሉም አሉ በዝርዝር ተመልክተነዋል አፍሪካ በሌላ አቅሟ በብዙ ወጪ ከምታሰለጥናቸው ሰዎቿ መካከል በርከት ያሉ ስልጥኖቿ በተለያዩ ምክንያቶች ይኮበልሉባታል ትርፍና ኪሳራውን የፈተሸ ዘገባ አለን በአሜሪካ ነጩ ቤተ መንግስት ለመግባት የሚደረገው ፉክክር ዛሬ እልባት ያገኛል ተብሎ ይጠበቃል የአሜሪካውያንን ፕሬዚደንት ትራምፕ ይምሩን ወይንም ጆ ባይደን ይተኩልን የሚለውን ውሳኔያቸውን የሚያሳውቁበትን ጉዳይ በአለም ዜናችን የምንመለከተው ነው የመጀመሪያ ዙር የኮሮና ቫይረስ ውርጅብኝ እንደተፈራው ያልወረደባት አፍሪካ ተገቢውን ጥንቃቄ ካላደረገች የሁለተኛው ዙር እንደ መጀመሪያው ላይመራት ይችላል እየተባለ ነው እንዴትና መቼ ወሬ ወሬ ማለን አሜሪካ አላስካ የተባለውን ትልቅ ግዛት እንዴት በእጇ እንዳስገባች እናወራበታለን አስቀድመን የኢትዮጵያንና የዓለም ውሎ አዳርን በአጫጭሩ እንንገራችሁ የኢትዮጵያ ሰብአዊ መብት ኮሚሽን በወለጋ ዞን የተፈጸመውን ግድያ ገለልተኛ ቡድን ያጣረው ኮሚሽኑ የመከላከያ ሰራዊት ከአካባቢው ለቆ መውጣቱን ተከትሎ የታጠቁና ያልታጠቁ በቁጥር 60 የሚሆኑ ሰዎች 32 በሚሆኑ ሰላማዊ ዜጎች ላይ ማንነታቸውን መሰረት ያደረገ ግድያ መፈጸማቸውን አረጋግጫለሁ ብሏል በሰላማዊ ዜጎች ላይ የተፈጸመው ጥቃት ከኢሰባዊነት ያፈነገጠ ነው ያለው ኮሚሽኑ በጥቃቱ ሴቶችና ህጻናት ሰለባ መሆናቸውን ጠቅሷል የፌዴራልና የክልል መንግስታት ግድያውን በገለልተኛ ቡድን እንዲጣራ እንዲያደርጉና የሰላማዊ ዜጎች ደህንነት እንዲጠበቅ አስፈላጊውን እርምጃ ይውሰዱ ሲል ጥሪውን አቅርቧል የጥቃቱ ዓላማ ሀገርን የማፍረስ መሆኑን ተነርተን ሀዘናችንን በጋራ በመግለጽ በአንድነት እንድንቆም እንጠይቃለን ያለው ደግሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ነው የሀገሪቱ ሁኔታ በተመለከተ በቀጣይ ቀናት መግለጫ ሰጣለውም ብሏል የአውሮፓ ህብረት በኢትዮጵያ ያለው ሁኔታ አሳስቦኛል አለ የህብረቱ ምክትል ፕሬዚዳንትና የውጭ ጉዳይ ከፍተኛ ተወካይ ጆሴፍ ቦሬል በሰጡት መግለጫ ኢትዮጵያ ውስጥ ያለው ሁኔታ ህብረቱን አሳስቦታል ብለዋል ኢትዮጵያ ውስጥ ያሉ ፓርቲዎችና ጎረቤት ሀገራት ውጥረት ለመቀነስ መጣር አለባቸው ሲልም ህብረቱ አሳስቧል መግለጫው አክሎም ሁለቱ ቡድኖች ግጭት ቀስቃሽ ቃላት ከመጠቀም እንዲቆጠቡና ወታደራዊ እንቅስቃሴዎችን እንዲገቱ አሳስቧል ይህን ማድረግ ካልተቻለ ግን ጉዳቱ ለኢትዮጵያ ብቻ ሳይሆን ለቀጠናውም ይተርፋል ብሏል ህብረቱ በመግለጫው ዓለም አቀፉ ክራይሲስ ግሩፕ ባለፈው ሳምንት ባወጣው መግለጫ በማዕከላዊ መንግስትና በትግራይ ክልል መንግስት መካከል ያለው ውጥረት እንዲረግብ ሁለቱ አካላት ቅድመ ሁኔታችን አለዝበው ድርድር እንዲያደርጉ ማሳሰቡ አይዘነጋም አምነስቲ ኢንተርናሽናል በጎሊሶ ወረዳ የተፈጸመውን ጥቃት አወገዘ አምነስቲ የሰብአዊ ጉዳይ ተመልካቾችና የአይንማኞች አረጋግጠውልኛል ብሎ ባወጣው መረጃ ብሔር ተኮር በሆኖ በጎሊሶው ጭፍጨፋ ቢያንስ 54 ሰዎች መገደላቸውን አረጋግጫለሁ ብሏል ድርጅቱ መንግሥት ለዜጎች ጥበቃ እንዲያደርግና ወንጀለኞችን ለፍርድ እንዲያቀርብ ጠይቋል በጥቃቱ ሕፃናት ሴቶችና አባወራዎች ተገድለዋል መኖሪያ ሕንፃዎች መገልገያ ቁሳቁሶች ተቃጥለዋል ብሏል አምነስቲ የኦሮሞ ነፃነት ሰራዊት ኦኤልኤ ሲል የገለጸው ታጣቂ ቡድን ጥቃቱን በንጹሐን ላይ መፈጸሙን የአይንማኞች ነግረውኛል ነው ያለው ኢትዮጵያ በፈረንጆቹ 2021 ምንም አይነት ምጣኔ ሀብታዊ ድገት አይኖራትም ተባለ የዓለም አቀፉ የገንዘብ ተቋም አይኤምኤፍ የኢትዮጵያ ምጣኔ ሀብት እድገት በፈረንጆቹ 2219 በመቶ ማደጉን ነው እኔም ማውቀው ብሏል እንደ ተቋሙ ሪፖርት ሰኔ 30 በተጠናቀቀው የሀገሪቱ በጀት ዓመት የተመዘገበው ምጣኔ ሀብት እድገት ከቀደሙት ዓመታት ጋር ሲነጻጸር ከፍተኛ ማሽቆልቆል ታይቶበታል በቀጣይ 2021 ሀገሪቱ ምጣኔ ሀብት እድገት መቀነስ ብቻ አይደለም እድገቱ ምንም ወይም ዜሮ ሊሆን ይችላል ብሏል የኢትዮጵያ መንግስትን በበኩሉ በ2012 በጀት አመት 61 በመቶ ምጣኔ ሀብታዊ እድገት መመዝገቡን ገልጾ የነበረ መሆኑ ይታወሳል መረጃውን ያገኘ ነው ከአኤምኤፍ ድህረ ገጽ ነው በአይቮሪኮስት በተደረገ ፕሬዝዳንታዊ ምርጫ በስልጣን ላይ ያሉት አላሳኔ ኦታራ አሸንፈዋል አንድ ሰው ሁለት ጊዜ ብቻ ነው ፕሬዝዳንት መሆን የሚችለው የሚለውን የሀገሪቱን ሕገ መንግስት ጥሰው ለሶስተኛ ጊዜ የተወዳደሩት ፕሬዝዳንቱ በጎል ላይ ድምፅ ልዩነት ተፎካካሪያቸውን አሸንፈዋል ተብሏል በውድድሩ የተሳተፉት ሌሎች ተፎካካሪዎች በድምሩ ያገኙት ውጤት 500 አካባቢ ነው ብሏል ቢቢሲ በዘገባው ዴሞክራሲ መሬት አሊዝልሽ ባላት አፍሪካ መሪዎች የስልጣን ጊዜያቸውን እንኳ አብቅቶ ለወንበር ከመጋደል የማይቦዝኑባት ሆናለች ህንዳውያን ስኳርን አብዝተው እንዲጠቀሙ ተጠየቀ በተያዘው አመት የህንድ የስኳር ምርት በ13 በመቶ ሊያድግ ይችላል ይህን ተከትሎ በህንድ ሊኖር የሚችለው የተትረፈረፈ የስኳር ምርት ፋብሪካዎቹም ስኳር አብዝቶ ስለመጠቀም ዘመቻ እንዲጀምሩ አስገድዷቸዋል ነው የተባለው የህንድ ስኳር አምራቾች ማህበር ስኳር ስለሚያስከትለው የጤና ጉዳት ትርክቶች መቀየር አለባቸው ብሏል ሲል የዘገበው ቢቢሲ ነው የአለም ጤና ድርጅት ስኳርን አብዝቶ መጠቀም እንደ ስኳር ህመምና ከመጠን በላይ ለሆነ ውፍረት ይዳርጋል ሲሉ ያስጠነቅቃል በአፍጋኒስታን ካቡል ዩኒቨርሲቲ በደረሰ ጥቃት 22 ሰዎች ተገደሉ በካቡል ዩኒቨርሲቲ በደረሰው በዚሁ ጥቃት 22 ሰዎች ተገለዋል ሌሎች 22 የሚሆኑ ሰዎችም ቆስለዋል በዩኒቨርሲቲው ግቢ ውስጥ አንድ አጥፍቶ ጠፊ የቦምብ ፍንዳታ ካደረሰ በኋላ ሁለት ታጣቂዎች ተኩስ መክፈታቸውን አልጀዚራ ዘግቧል የአፍጋኒስታን የከፍተኛ ትምህርት ሚኒስቴር ቃል አቀባይ ጥቃቱ የደረሰው በዩኒቨርሲቲው በተዘጋጀ የመጽሐፍ አውደ ላይ ለመካፈል በተሰባሰቡ ሰዎች ላይ ነው በካቡል በሚገኝ የትምህርት ተቋም ውስጥ ጥቃት ሲፈጸም ይህ ለሁለተኛ ጊዜው ነው አሁን በዝርዝር ወደምንመለከታቸው ጉዳዮች አልፈናል የህዝብ ተወካዮች ምክር ቤት አባላት መንግስት በአማራ ህዝብ ላይ እየተደረገ ያለውን ጭፍጨፋ በተመለከተ ማብራሪያ እንዲሰጥ ጠይቀዋል እንደ ራሴዎቹ የመግለጫ ጋጋታ ህዝብን ከሞት አያድንም ነው ያሉት ውርለት በኦሮሚያ ክልል ምራቦ ለጋ ዞን በአማራዎች ላይ የተፈጸመው ጭፍጨፋ በኢትዮጵያ ዛሬም አብያ አጀንዳ ሆኖ ነው የዋለው የህዝብ ተወካዮች ምክር ቤት ዛሬ በነበረው መደበኛ ስብሰባም ጉዳዩን አንስቶ ተነጋግሮበታል ህገወጥ መሳሪያ ታጥቀው ዜጎችን ህይወት በግፍ እየቀሙ ያሉ ቡድኖች በአሸባሪነት ሊፈረጁ እንደሚገባም የህዝብ እንደራሴዎች ሀሳብ ሰንዝረዋል በሌላ በኩል የአማራ ክልል ርዕሰ መስተዳደር የህግ አማካሪ መርሃ ጽድቅ መኮንን ደግሞ ጉዳዩ የንጹሀን ህልፈት እየተባለ መሽሞን መሆኑ ቀርቶ በዓለም አቀፍ ህግ ይቅርታና ምህረት የማይሰጥ የማያሰጥ የዘር ማጥፋት ወንጀል ነው ብለውታል የወለጋው ጭፍጨፋ ይፋ የተደረገበትን የማግስት ውሎ ትብለጥ ተስፋዬ በዝርዝር ተዋለች የኢትዮጵያ ህገ መንግስት ማንኛውም ዜጋ በፈለገው የሀገሪቱ ስፍራ ተዘዋውሮ መስራትና መኖር እንደሚችል ቢደነግግም ገቢራዊ መሆን ላይ ግን እጥረቶች አሉበት ለዚህም ደግሞ እዚህም እዚያም ማንነትን መሰረት ያደረጉ ጥቃቶችና ግጭቶች ተጠናክረው መቀጠላቸውና እሱን መከላከል አለመቻል በዋቢነት ይጠቀሳል የ2013 ዓ ም ከባተ ወዲ እንኳን በሀገሪቱ የተለያዩ ክፍሎች በሚገኙ አካባቢዎች ማንነት ላይ ያነጣጠሩ ጥቃቶች እዚህም እዚያም መፈጠ ቸው በቂ ማሳያ ነው ከመተከል እስከ ጉራ ፈርዳ ከጉራ ፈርዳ እስከ ወለጋ የተፈጸሙ ጥቃቶች ያነጣጠሩት ማንነት ላይ ነውና ከትናንት በስቲያ በምዕራብ ወለጋ ጉሊሶ ወረዳ የተፈጸሙ ጥቃቶች ችግሩ ምን ያህል እየሰፋ መምጣቱን ያሳያል ሰሞንኛውን ጥቃት ተከትሎ የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት እንዲሁም የፖለቲካ ፓርቲዎች ድርጊቱን እያወገዙ ይገኛሉ የአማራ ምሁራን መማክርት ጉባኤ ጥቃቱን ከኮንኑ ተቋማት መካከል አንዱ ነው ጉባኤው በሰጠው መግለጫ ማንነትን መሰረት ያደረጉ ጥቃቶች ከትናንት እስከ ዛሬ ድረስ በአማራው ህዝብ ላይ ተጠናክሮ ቀጥሏል ብለዋል ለጥቃቱም መንግስትን ተጠያቂ አድርጓል በጉሊሶው ጥቃት የፌዴራል መንግስትን የኦሮሚያ ክልል መንግስትና ብልጽግና ፓርቲን ተጠያቂ አድርጎ ይቅርታ ሊጠይቁ ይገባል ብለዋል የክልሉ መንግስታት የፌዴራል መንግስት የብልጽግና ፓርቲ ለዚህ ድርጊት በዋነኝነት ተጠያቂ ናቸው ነው ይቅርታ ብቻ አይደለም አልፎ መደረግ የሚገባቸውን ማሻሻዎች አመልክትናል ከይቅርታ አልፎ በየ አካባቢው ይሄ ጉዳይ ሲፈጠር የተለያዩ መዋቅር ላይ ያሉ በታችኛው መዋቅር ላይ ያሉ አካላት ተፈላጊውን ጥንቃቄ ባለማድረጋቸው ከድርጊት ፈጻሚ ባላነሰ ተጠያቂ ናቸው ብለን አመላክትናል ለጥቃቱ የመንግስት ተጠያቂነትና ሀላፊነት እስከምን ድረስ ነው የሚለውን በተመለከተ በማክርት ጉባኤው ይህንን ብለዋል መጀመሪያ ሀላፊነት መንግስት መውሰድ አለበት ስንል ሐላፊነት የሚያስከትላቸው ውጤቶች አሉ። በወንጀል መጠየቅ ያለበትም በወንጀል ማስጠየቅ አለበት። ለደረሰው ጉዳት ብሔር ሀላፊነት መውሰድ ካለበት በዛ ደረጃ የፍታብየር ሐላፊነቱን ሊወስድ ይገባል። ዝም ብሎ ያየም ቢሆን ተሳታፊ የሆነም ቢሆን ከመንግስት አካል ካለ እነሱ ሁሉ ተጠያቂ መሆን አለባቸው ነው። ደግሞ ይቅርታ ጠይቆ ተጠያቂዎቹን ወንጀለኛ አድርጎ ቀጦ መቀመጥ ሳይሆን የተጎዱትን ደግሞ መካስና ማቋቋም የመንግስት ኃላፊነት ነው ለጉሊሶ ጥቃት መፈጸም የመከላከያ ስራዊት ከአካባቢው ለቆ መውጣትን ተከትሎ በቁጥር 60 የሚሆኑ የታጠቁና ያልታጠቁ ቡድኖች 32 የሚሆኑ ሰላማዊ ዜጎችን ማንነታቸውን መሰረት በማድረግ ግድያ እንደተፈጸመባቸው የኢትዮጵያ ሰብአዊ መብት ኮሚሽን አረጋግጫለሁ ብለዋል በሰላማዊ ዜጎች ላይ የተፈጸመው ጥቃት ከሰብአዊነት ያፈነገጠ ነው ያለው ኮሚሽኑ ሴቶችና ህጻናት የጥቃቱ ሰለባ ናቸው ብለዋል የፌዴራል መንግስትና የክልል ባለስልጣናት ግድያውን በገለልተኛ ቡድን እንዲጣራ እያደረጉና የሰላማዊ ዜጎች ደህንነት እንዲጠበቅ አስፈላጊው እርምጃ እንዲወስዱም ጥሪ ያቅርበዋል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የጥቃቱ አላማ ሀገርን ለማፍረስ መሆኑን ተረድተን ሀዘናችንን በጋራ በመግለጽ በአንድነት እንድንቆም እንጠይቃለን ሲል ጥሪውን አቅርበዋል ፓርቲው ባወጣው መግለጫ የኢትዮጵያ ህዝብ አብሮ በኖረባቸው ዘመናት ውስጥ ክፉና ደጉን አብሮ አሳልፏል። በታሪክ የገጠሙን ችግሮች ሁሉ በወንድማማችነትና በአንድነት ተሻግሯል ብለዋል አጠቃላይ የሀገሪቱን ሁኔታ አስመልክቶ በቀጣይ ቀናት መግለጫ እንደሚሰጥም አስታውቋል የኦሮሚያ ብልጽግና ፓርቲ በበኩሉ በንጹሀን ዜጎች ላይ የተፈጸመውን ጥቃት አውግዞ በእጅግ እንዳዘነ ገልጿዋል ፓርቲው ጸረ ሰላም ያላቸውን ሀይሎች መስመር ለማስያዝ በሚያደርገው እንቅስቃሴ አመራሩና አባላቶቹ አስፈላጊውን መስዋዕትነት ለመክፈል ተዘጋጅተናል ብለዋል የትግራይ ህዝብና ብሔራዊ ክልላዊ መንግስት ንጹሀን ዜጎች መገደል አውግዞ ግዞ በግፍ የተገደሉ ንጹሀን ዜጎች ደም የፖለቲካ ትርፍ ለማግኘት መሯሯጥ በግፍ ላይ ግፍ መፈጸም ብቻ ሳይሆን እንደተለመደው እውነታውን ለማደባበስ የሚደረግ አደገኛ ጸረ ህዝብ ሴራ ሲል በመግለጫው አስታውቋል የግፉ ሰለባ ለሆኑ ቤተሰቦች የክልሉ ህዝብና መንግስት መጽናናትን ተመኝቷል ህይወት በቀጠፉ ግጭቶችና ጥቃቶች የጉዘት መግለጫዎች ይጎርፋሉ ትናንት የሆነው ይኸው ነው የአማራ ምሁራን መማክርት ጉባኤ ግጭቶችን ከምንጫቸው ለማድረግ በዘላቂነትም መፍትሄ ለማበጀት ከመግለጫ ያለፈ ምን አይነት መላ ያስፈልጋል ስትል አሻም ለጠየቀችው ጥያቄ ልዩ ጥበቃና የህገ መንግስት ማሻሻያ ማድረግ ያስፈልጋል ብለዋል ዘለቄታዊ መፍትሄ ይህን ስስታን መንግስታዊ መቀር አለበት ይሄ ደግሞ ግን ያ ህገ መንግስት ማሻሻ ድረስ በሌላውም አለም እንደሚታወቀው በአንድ አካባቢ የሚገኙ የተለየ ማነት ያላቸው አናሳ የብረሰብ ክፍሎች ካሉ የተለየ ጥበቃ ሊደረግላቸው ይገባል የተለየ ጥበቃ የሚደረግልበላቸው መንገድም አንደኛ በዛ አካባቢ ፖለቲካዊና አሳድራዊ ውክልና እንዲያገኙ በማድረግ ሲሆን በሌላ በኩል ደግሞ ልዩ ወንጀል ጥበቃ እንዲያገኘው ማድረግ ነው ሀሳብ እያፈለቅ ነው ይሄ የምናፈልቀው ሀሳብ ከአጭር ጊዜ ጀምሮ እስከ ረጅም ጊዜ የሚወስድ ነገሮች ነውና ከመግለጫ ያለፈ እንደ ሀገር ከህገ መንግስት አንጻር አናሳዎች ምን መደረግ አለባቸው የሚለውን ነገር ላይ እየሰራ ነው የሚለውን ለመጨመር ነው በተጨማሪም ጉባኤው የጥቃት አድራሾች በሀገሪቱ የወንጀል ህግ በዘር ማጥፋት ወንጀል ሊጠየቁ ይገባልም ብለዋል ወደ ሌሎች በዝርዝር ወደምንመለከታቸው ጉዳዮች እንለፍ በኢህአዲግ ክስመት ላይ የተመሰረተው ብልጽግና ፓርቲ ከከሰመው እናት ፓርቲው ጋር ያለው ልዩነትና አንድነት ገብቶናል የሚሉ ወገኖች የመኖራቸውን ያህል አልተገለጸልንም የሚሉም አሉ ከ1983 የደርግ ውድቀት ጀምሮ ሀገር በመምራት በስልጣን ላይ የቆየው ኢህአዲግ በተነሳበት ህዝባዊ ተቃውሞ ጥገናዊ ለውጥ አድርጎና እንደ ፓርቲም ከስሞ የኢህአዲግ ወራሽ ብሆንም ያለው ባለው ብልጽግና ፓርቲ እየተመራች መሆኑ ይታወቃል አንዳንዶች በብልጽግናና ኢህአዴግ መካከል መሠረታዊ የሚባል የአደረጃጀት የሬዮት ዓለምና የፕሮግራም ለውጥ የለም ሲሉ ሌሎች ደግሞ ብልጽግና ኢህአዴግ አይደለም ሲሉ ይሞግታሉ ካሳይ ዳምጤ የእግራቀኙን ሀሳብ አድምጣ ተከታዩን ዘገባ አዘጋጅታለች አምስተኛው ሀገር አቀፍና ክልላዊ ምርጫ ተካሂዶ ኢህአዲግ ከአጋሮች ጋር በመሆን መቶ በመቶ አሸነፍ ያለው ደስ ብሎኛል ደስ ይበላችሁ ባለማገዝ በሀገሪቱ ህዝባዊ አመፅ ተቀሰቀሰ ይህም የወቅቱ የኢህአዴግ ሊቀመንበር ና የሀገሪቱ ጠቅላይ ሚኒስትር የነበሩትን ኃይለማርያም ማርያም ደሳለኝ ስልጣናቸውን በፈቃዳቸው እንዲለቁ አስገደደ ይህን ተከትሎ ጉባኤ የተቀመጠው ኢህአዴግ በመጋቤት 2010 ዓ ም አብይ አህመድን ሊቀመንበር አድርጎ በማቅረብ በህዝብ እንደ ራሴዎች ፊት የሀገሪቱ ጠቅላይ ሚኒስትር እንዲሆኑ አደረገ አብይ ወደ መንበረ ስልጣኑ ከመጡ በኋላ ከ990 ዎቹ ጀምሮ ሲብላላ የነበረውን አራትም አንድም የሆነ ግራ አጋባ የነበረውን ኢህአዴግን አክስመው አንድ ወጥ ፓርቲ የመመስረት ውጥንን ዳግም ነብስ እንዲዘራበት አደረጉ በኢህአዴግ ክስመት ላይ ብልጽግናን ማዋለድ አዲሱ ውህድ ፓርቲ ከህዝባዊ ወያኔ ህርነት ትግራይ ህወሀት በቀር በሶስቱ እህድ ድርጅቶች ማለትም በብሔር አማራ ዲሞክራሲያዊ ድርጅት በአዴን በኦሮሞ ህዝቦች ዲሞክራሲያዊ ድርጅት ኦህዴድ እንዲሁም በደቡብ ህዝቦች ዲሞክራሲያዊ ንቅናቄ ደህደን ደህድን ይሁን ታገኘ ቀድሞ አጋሮቼ ይላቸው የነበሩ አምስት ፓርቲዎችንም ጨመረ ህዳር 2012 ዓ ብልጽግና ፓርቲ ተወለደ ለመሆኑ ብልጽግና ፓርቲ ማን ነው ብሎ ለጠየቀ ወጥ የሆነ ምላሽ ማግኘት አይችልም ፓርቲው የራሱ ምላሽ አለው የፖለቲካ ሊህቃኑ ደግሞ ፓርቲውን የተረዳ ነው በዚህ መልኩ ነው ብለው የሚነግሩን ሌላ ነው ብልጽግና ፓርቲ የፖለቲካ ባህልን ማስተካከል እኩልነት ነጻነት አካታችነት ብልጽግናና ህብረ ብሔራዊነት የሚሉ ሀሳቦች እኔን ይገልጹኛል ይላል ለሀገር የሚበጅ ራ ያለው ይህንንም መሬት ለማስነካት አልሞ እየሰራ መሆኑን ነው ፓርቲው የሚገልጸው ኢትዮጵያ ውስጥ እውነተኛ ህብረ ብሔራዊ አካታች የሆነ ነፃነትን የሚያጎናጽፍ እኩልነትን የሚያረጋግጥ የፖለቲካ ስርዓት መገንባት አለብን ብሎ የተቋቋመ ለዚህ ዓላማ የተቋቋመ አዲስ አስተሳሰብ ያለው ፓርቲውንም ሀሳቡንም ሪብራንድ ያደረገ አስተሳሰብ ነው ማለት ነው ፓርቲው ከቀደመው ኢህአዲግ ጋር መሰረታዊ ልዩነት አለው የሚሉ ወገኖች በአንድ በኩል የስም ለውጥ እንጂ በአደረጃጀተም ሆነ በግብር ከአባቱ ኢህአዲግ ብዙም ልዩነት የለውም የሚሉ ወገኖች በሌላ ወገን ጎራ ለይተው ሲሟገቱ ባጅተዋል ሰውስ ግን ምን እያለ ነው ብልጽግና ፓርቲ ያው የኢህአዲግን መንግስትን የሪፎርም ያደረገ ሲሆን ግን ትንጥቅት እየተስተካከሉ እየተሻሉ ነገሮችን አምጥቷል ብያ ምን አለው በፊት እንደ ልብ መናገር የለም አሁን እንደ ልብ ተጠቅላይ ሚኒስትር ጀምሮ እየተሰደበ ነው ያሉት ልዩነት ምንም ያለ አይመስለኝ ልዩነቱ የቁጥር ነው ያው 27 አመት ገዛ የኛ ሁለት አመት ነው እንግዲህ ቀሪው ደግሞ 25 ዓመት እናያለን ብልጽግና ያው ስሙም ሲቀየር የሆነ የተቀየረ ነገር አለ ማለት ነው ከኢህአዲግ ወደ ብልጽግና መሸጋገር ካስፈለግባቸው ምክንያቶች አንዱ ህብረ ብሔራዊና አካታሽ ፓርቲ መፍጠር በማስፈለጉ ነው ይላል ፓርቲው እንደ ብልጽግና ሁሉ ለሀገር ወይንም ለክልል የሚበጅ ሀሳባለን ብለው ቢሆንላቸው ስልጣን ለመያዝ የሚፎካከሩ ፓርቲዎች ብልጽግናን ከኢህአዲግ ለይተው እንዲነግሩን ጠይቀናቸው ነበር ብልጽግና ኢህአዲግ ሲቀነስ ሲደመር ትናንት አጋር የነበሩ ድርጅቶች ነው ብልጽግና ፓርቲ የሚከተለው ሪዮት ምንድን ነው አደረጃጀቱ ምንድን ነው እኛ እኔናንች ኮ በዚህ መጠን ግራ እንጋባም ነበር አይደል ህብረ ብሔራዊ ከሆነ ህብረ ብሔራዊ ነው አደለ የኦሮሚያ ብልጽግና አይባልም ሰማኒያ ያደ ጠሩ ነው ማለት ነው ገና ገና ወደፊት ነፍሳችን እንዳይወጡት ኢህአዲግ ሲመራበት የነበረው ፍልስፍና ፊሎዞፊው የዘርም ፖለቲካ የጎሳ ፖለቲካ የቋንቋ ፖለቲካ ሲያራምድ የነበረው አሁንም ብልጽግና የሚያራምደው ያኑ ነው ከዚህ አልሸሸም ለዚህ ነው የይዘት ለውጥ አልተደረገም የቅርጽ ለውጥ ነው የተደረገው የምንለው ለዚህ ነው አቶ ሙገዝ ዘውዱ የህግና የፖለቲካ ጉዳይ ተንታኝ ናቸው ብልጽግናና ኢህአዴግ በህጋዊ አካልነት የተለያዩ የፖለቲካ ድርጅቶች ናቸው ይላሉ በፍልስፍናቸውና በግብራቸው ሲመዘኑ ግን ከልዩነት ይልቅ መመሳሰላቸው ያየ ባይ ናቸው ድሮም ኢህአዴግ ልማታዊ መንግስት ነው ወይ ደግሞ ልማታዊ ፓርቲ ነው አሁንም በብልጽግናም ልማታዊ ነው በበልጸግ ነው ብልጽግና የሚለው ነገር ኦፍኮርስ የወልቅ ቋንቋ ሁላችን የምንጠቀም ቢሆንም ግን እንደ ሪዮት አለም ስናየው ከሌሎች ነገሮች ብልጽግና ይቀድማል ነው ስለዚህ ዴቨሎፕመንት ይቀድማል ነው የአደግም ዴቨሎፕመንት ይቀድማል ሲል የነበረ ነው ከዚህ በፊት ብልጽግና ወጥ ፓርቲ ነው ቢልም መሬት ላይ ወርዶ ስናየው አልሸሹም ዞር ይሉትን አይነት ነው የሚሉት ተንታኙ ብሔር ተኮር በሆነ ፌዴራላዊ ስርዓት የምትመራ ሀገርን ወጥ በሆነ የፓርቲ አደረጃጀት ልምራ ማለቱ ፓርቲው ያሰበውን ይከውን ዘንድ አዳጋጅ በታል ባይ ናቸው የከሌ ክልል ብልጽግና ፓርቲ በሚል ስያሜ የሚጠሩት ፓርቲዎች ለዚህ አይነተኛ ማሳያ ናቸው ነው የሚሉት አቶ ከሆነ የኦሮሚያ ብልጽግና የሚባል የለም ጽፈት ቤት ነው መሆን ያለበት ዝም ብሎ በኦሮሚያ ደረጃም ልከፍቻችም ዝም ብለሽ ጅማ ብለሽ የሆነ በዞንም በወረዳም ማድረግ ይቻላል ምክንያቱም ዩኒተሪ ነው ብለናል ፓርቲው አሁን ግን ማድረግ የፈለጉት ፓርቲው በአንድ በኩል አህዳዊ እንዲሆን ዩኒተሪ አንድ ፓርቲ እንዲሆን አድርገው ማለትም በብሔር ተዋጽኦ እንዳይሆን ተደርጎ በሌላ መልኩ በአተገባበር ላይ ግን አሁንም ፓርቲ በብሄር ተዋጽኦ እንዲመራ እያደረጉ ነው ያለው ብልጽግና እተዳድርበታለሁ ባለው መተዳደሪያ ደንቡና በተጨባጭ በሚታየው ኑሮ መካከል መጣረሶች ይስተዋላሉ የሚሉት የህግና የፖለቲካ ተንታኙ ለዚህም ማሳያ ናቸው የሚሏቸውን አጋጣሚዎች ይጠቅሳሉ ልትለያይ የምትዩ በኢምፕሊመንቴሽን ስቴጅ ወይ ደግሞ ላይ ነው መሆን ያለበት አንድ ውሳኔ ወስናል ተመሳሳይ የሆነ ከቋንቋው ከባህሉ እና ከሌሎች ነባራዊ ሁኔታ አንጻር እየታየ ኮንቴክስቹዋላዝ እየተደረገ ሊተገበር ይችላል እንጂ አጀንዳ ራሱ የራሳቸውን ይዘው የሚንቀሳቀሱበት ስርአት ፓርቲው የፓርቲ መዋቅር አይፈቅድም ግን አሁን ከዚሁ ጋር ተያይዞ ባለፈው አቶ ለማ መገርሳ እና ሌሎች ትግል ውስጥ የታገዱበት መንገድ ትክክለኛውን ስርዓት የተከተለ አይደለም ብሎ ብዙ ሰዎች ይናገራሉ ይሄ ብቻም አይደለም ከዛ በፊትም እንደዚሁ አይነት ነገሮች በከፍተኛ ጠቅላላ ጉባኤ መወሰን ያለባቸው ነገሮች በክልል ደረጃ ሲወሰኑ ያየንበት እነኚህ ሶስቱንም ስትራክቸር እርከን ሳያልፍ አንዳንድ ጊዜ መሀል ላይ ወይ የሚወሰንበት ሁኔታ ነበር አሻም የግራ የቀኙን ሀሳብ ሰምታ ብልጽግና ስበዚህ በዚህ ላይ ምን ይላል በኢህአዲግ በብልጽግና መሀል ያለው መሰረታዊ ልዩነት እውነት እንደሚባለው የአንድ ሳንቲም ሁለት ገጽታ አይነት ነው ወይ ስትል ጠይቃለች በሪታ ለማስተሳሰብ ብልጽግና ከኢህአዲግ በእጅጉ ይለያል አንደኛ አብዮታዊ ዲሞክራሲያዊ አስተሳሰብ የተባለው ያ መስመር አሁን ባለንበት የኢትዮጵያ ሁኔታ እና ከሚፈለገው አጠቃላይ ለውጥ አንጻር ለኢትዮጵያ አዋጭ ነው ብሎ አያምንም ብልጽግና እኛ የወረቀት ፌዴራሊዝም እንዲሆን አንፈልግም የውጭ ግንኙነታችንም ይለያል የውጭ ግንኙነታችንም ለዜጎች ክብር የሰጠ ለሀገር ክብር የሰጠ ሌላው ልዩ የሚያደርገው የኢኮኖሚ ስርዓታችን ካታች ባለብዙ ዘርፍ ሁሉንም ሴክተር ያቀፈ በአግባቡ ሁሉንም ሴክተር ያቀፈ የኢኮኖሚ ስርዓት መገንባት ያስፈልጋል ብሎ ያምናል ከተመሰረተ የአንደኛ ዓመት ልደቱን ሊያከብር የቀናት ዕድሜ የቀረው ብልጽግና የሚመራበት ርዮት ዓለሙን በተመለከተ ርዮት አለም ምን ይሰራለታል ከሚሉ የራሱ ሶች ጀምሮ መደመር ሊብራሊዝም ካፒታሊዝም አካታሽ ካፒታሊዝም ከነዚህ አንዱ ነው ሲሉ ለመተንተን የሞከሩም አልጠፉም መጤ ርዮት ዓለም ለኔም ለኢትዮጵያም ህዝብ አይፈይድም የሚለው ብልጽግና በበኩሉ ሴንተሪስት የሆነ እነዚህን የሰው ልጆች ጥያቄዎች ፕራግማቲክ በሆነና ተራማጅ በሆነና ነባራዊ ሁኔታችንን መሰረት ባደረገ ሁኔታ ሊመልስ የሚችል ሴንትሪስት አሳሰብ ያለው ፓርቲ ነው ማለት ነው በእርግጥ ይህ ወይንም ከዚህ ጋር ቅርበት ያለው ርዮት አለም ለኢትዮጵያ የፖለቲካ መድረክ አዲስ አይደለም በአቶ ልደቷ አያሌው ይመራ የነበረው ኢዴፓ በግራና በቀኝ መካከል ያለ ሶስተኛ አማራጭ ሀሳብ ይገዛኛል ሲል መደመጡን ማስታወሱ አይከፋም ለመሆኑ ይህ ብልጽግና ፓርቲ እከተለዋለሁ ያለው ማዕከላዊ ርእት አለም ምንድን ነው ስንል የመረጃ ማፈላለጊያውን ጉግልን ጠይቀን የመረጃ ቋቱም ርዩት አለሙ ወደ ግራም ወደ ቀኝም ያላዘመመ ጎራውን ያለየ ማዕከላዊ ወይንም መሀል ላይ ያለ ነው ሲል ከብዙ ማብራሪያዎችና ምሳሌዎች ጋር ምላሽ ያለውን ሰጠን በዚህ የፖለቲካ ሀሳቢ የሚመራው ብልጽግና ፓርቲ የሀገሪቱን የህዝብ ቁጥር ብዛት የመደብ ልዩነት የብሔር ስብጥርና የሀገሪቱን ነባራዊ ሁኔታ በማጤን ርዩት አለሙን ምርጫው ስለማድረጉ ያስረዳል ታዲያ መደመርስ ለብልጽግና ምኑ ነው ይህን የኢትዮጵያ ስብራት ለመጠገን ና የኢትዮጵያን ፖለቲካዊ ኢኮኖሚያዊ ሁለንተናዊ ለውጥ ለማምጣት የምንጠቀምበት እሳቤ ነው የአንድ ፓርቲ አደረጃጀት የሪዮት አለም ፍልስፍናውና ፕሮግራም ማስፈጸሚያው መላ ስለመሆኑ የሀገረ መንግስት ጸሀፍት ያስረዳሉ በዚህ እስማማለሁ የሚለው ብልጽግና ፓርቲም የኔም አደረጃጀት የፓርቲን ምንነትና ማንነት አፋውጥቶ ይናገርልኛል ማለቱን ሰምተናል የጋራ ፖለቲካዊ ኢኮኖሚያዊ ማህበረሰብን እዚህ ሀገር ላይ ለማምጣት የሚመች ሁሉን ያቀፈች ሁሉን የምታስተናግድ ሁሉም ተጠቃሚ የሚሆንባት ኢትዮጵያን ለመገንባት የሚመች ወጥ የሆነ ፓርቲ በሌላ በኩል ደግሞ ብዛህነታችንን በአግባቡ ሊያስተናግድ የሚችል ክልሎች ራሳቸውን ሊያስተዳድሩ ብሔሮች ራሳቸውን ሊያስተዳድሩ የራሳቸውን ቋንቋ ባህል ኤክሰርሳይዝ እንዲያደርጉ የራሳቸውን ህግ አውጪ ህግ ተርጓሚ ህግ አስፈጻሚ እንዲኖራቸው የራሳቸውን ፖለቲካል ፓወር በደረጃቸው ኤክሰርሳይዝ እንዲያደርጉ የሚፈቅድ ወጥ የሆነ ፓርቲ ነው በፓርቲው መተዳደሪያ ደንብ የፓርቲውን አወቃቀርና አደረጃጀት በሚዘረዝረው ምዕራፍ ስር የፓርቲው ከፍተኛ አመራር ከሆነው ብሔራዊ ጉባኤ ጀምሮ በተዋረድ እስከ ክልል ቅርንጫፍ ጽፈት ቤቶች የሚወርድ አወቃቀር እንዳለው ሰፍሯል በአወቃቀሩ መሰረት ስልጣንና ሀላፊነት የሚያከፋፍለው መተዳደሪያ ደንቡ ፓርቲው ካለው ዋና ጽህፈት ቤት በተጨማሪ በክልል በዞንና በወረዳዎች ቅርንጫፍ ጽፈት ቤቶች ይኖሩታል ቢባልም ገቢራዊነቱ ላይ ጥያቄ ይነሳል የአማራ የአዲስ አበባ ከተማ ብልጽግና ፓርቲ የአማራ ክልል ብልጽግና ፓርቲ ከፍተኛ አመራሮች የኦሮሚያ ብልጽግና ፓርቲ የኦሮሚያ ብልጽግና ፓርቲ ማዕከላዊ ኮሚቴ የሚባል አደረጃጀት የለም ብልጽግና ወጥ ሀገራዊ ፓርቲነትን አንግቦ ቢነሳም በተግባር ሲታየ ግን ኢህአዴግን ይመስላል የሚሉት ተቾዎቹ የፓርቲው ከፍተኛ አመራር የነበሩ ጓዶች የታገዱበትንና የተሰናበቱበትን መዋቅር በማሳያነት በማቅረብ ይሞግታሉ ፓርቲው ግን እገዳና ስንብቶች የተካሄዱት የፓርቲውን ህጋዊ ስርአት ተከትለው ነው ሲል ይሞግታል እነዚህ ደረጃቸውን ጠብቆ በየደረጃቸው ላይ ድረስ የሚሄዱ ውሳኔዎች አሉ በፓርቲው ማዕከላዊ ጽፈት ቤት ማከላዊ ኮሚቴ የሚታዩ አሉ በስራ አስፈጻሚ የሚታዩ አሉ ቀጣይ ሀገራዊ ምርጫ ያለበት ብልጽግና ፓርቲ በምርጫው ወቅት በሚኖሩ ክርክሮችና ራስን የመግለጽ ሂደት አለም ዓለም አደረጃጀቱ ምንነቱና ማንነቱን አፍታቶ ይመጣ ይሆን የሚለውን ጊዜ የሚመልሰው ይሆናል 2011 መጋቢት ወር ላይ እንደወጣው ገለጻ ኢትዮጵያ 52.57 ቢሊዮን ዶላር እዳ አለባት ወደ ኢትዮጵያ ብር ሲቀየር ወደ 1.5 ትሪሊዮን ብር ይሆናል ይህ ይህዳ ለእያንዳንዳችን ሲካፈል ከ13000 ብር በላይ ይደርሳል አያገባኝም ብሎ ነገር አይሰራም ሁሉም ባለ ድርሻ ነው ሁሉም ባለ ዳ ነው ከኢትዮጵያ ዳ ላይ 13636 ብሩ የኔ ያንተ ያንቺ ድርሻ ነው ለስንት ድህነታችን መቅረፊያ ይውል የነበረ ንብረታችን ተወስዶ የሚከፈል እዳ ነው የሌሎችን በደል የሌሎችን የገንዘብ ብዝበዛ የማክሮኢኮኖሚውን ስንፍና እኛንን የምንሸከመው ይሄ ብድር ከመጠን አልፎ ኢትዮጵያ የብድር ቀንበር በስቶባት እንዳትሰበር የበኩላችንን ጥረት ማድረግ ይቻላል የሀገራችንን ውበት የሸፈነውን የድህነት ጥላሸት ማስወገድም ይቻላል ይህም ንብረቶቿን በአግባቡ በመያዝና በመጠቀም ነው ይህ ከዜጋውም ባለፈ በመንግስትም ሊደገፍ ይገባል ቅርጫቷ የማይሟጠጥ የሚመስላቸውና ባሻቸው ሰዓት እጃቸውን ሰደው ከኢትዮጵያ ማጀት የሚዝቁትን ደህና አድርጎ መቆንጠጥን ይጨምራል አንዱ በይ አንዱ ከፋይ ሆነን መዝለቅ አይቻልማ ኢትዮጵያ የሆኖ ነፍስ ያለው ሰው ሁሉ በነፍስ ወከፍ ከ13 ሺህ ብር በላይ ዕዳ አለበት አፍሪካ ያ ሰዎቿ የሚሰደዱባት መሆኑ ለድህነቷ መባባስ ምክንያት ሆኗል አፍሪካ ማፈሪያ ከሆነ ድህነቷ ላለመላቀቋ ና ለመላቀቅም ገና ብዙ እንዲቀራት ለመሆኗ ሰበብ ምክንያት ከሚጠቀሱ ጉዳዮች መካከል አንዱ ነው የሰለጠነ የሰው ኃይል የሚያጥራት መሆኑ ከሳሐራ በታሽ ባሉ የአፍሪካ ሀገራት ከሚኖሩ ሶስት ሰዎች መካከል አንዱ ማንበብ መጻፍ ይሉት ነገር አይሆንለትም ይህ እንደተጠበቀ ሆኖ በስንት ድካምና በሌለ ገንዘብ የሚማሩትም ቢሆኑ በተለያዩ ምክንያቶች ጥለዋት ይኮበልላሉ ይህም አፍሪካን እያከሰራትና ከድህነት ለመውጣት ያላትን ተስፋም እየተፈታተነው ይገኛል ዮሴፍ ከተማ ዝርዝር አለው መጪው ጊዜ አፍሪካውያን ወጣቶች የተሻለ ህይወትና ኢኮኖሚያዊ ጥቅም ለማግኘት ወደ አውሮፓ የሚሰደዱበት እድል ፊቷን ያዞሮችባቸው ደግሞ በሜዲትራንያን ባህር የሚዋጡበት ሳይሆን ታላቅ የመጣን ሀብት እድሎች በአፍሪካ ምድር የሚፈጠሩበት ነው ይህንን ያሉት የአፍሪካ ልማት ባንክ ፕሬዚዳንት አኪንዋሜ አዲሴና ናቸው በ2017 ዓ ም በተካሄደው የቡድን ሰባት አባል አገራት ስብሰባ ላይ ተገኝተው ባደረጉት ንግግራቸው ይህንም ቢሉም ባለፉት ሶስት ዓመታትም ጉዳዩ ተባብሱ ስለመቀጠሉ እንጂ ስለመቀነሱ የሚያመለክቱ መረጃዎች የሉም እንደ ቡርኪና ፋሶ ባሉ ሀገሮቿ ከሰባ በመቶ በላይ ስርዓት የሆኑ ዜጎች ያሉባት አህጉርም ነች አፍሪካ ታዲያ በድሃ አቅሟ ያሰለጠነቻቸውን ልጆቿን ስደት በገፊነጥቃታል። እዚሁ ላይ እናተኩራለን እንደ አፍሪካ ህብረት ግመታ በየዓመቱ 7ባሺ የሚሆኑ ስልጡን አፍሪካውያን ወደ በለጸጉ ሀገራት ይሰደዳሉ ፍልሰቱ በተለይ በጤናው ዘርፍ ላይ ጎልቶ ይስተባላል በአፍሪካ በአማካይ አንድ የህክምና ዶክተር ለአምስት ሺህ ሰዎች አገልግሎት ይሰጣል ይህ የዓለም ጤና ድርጅት አንድ ሐኪም ለ1000 ሰው ቢዳረስ መልካም ነው ብሎ ካወጣው መለኪያ አኳያ በጣም ዝቅተኛ ነው ዶክተሮች በጣም ያስፈልጉናል ምናልባት በየቀኑ ሊጎበኘን የሚችል አንድ ዶክተር እንኳ ብናገኝ ከሴኔጋል የመንግስት ሆስፒታሎች አንዱ ብንሆንም በሳምንት ማክሰኞ ብቻ ያውም ለሁለት ሰዓታት ብቻ የሚመጣ አንድ ዶክተር ያለን ታማሚቻችን በጣም እየተሰቀዩብን ነው አፍሪካ ይህን ችግር ለመቀነስ ከፍተኛ ወጪ በማውጣት ዜጎቿን ሐኪም ለማድረግ ብትተጋም ችግሮቿን መፍታት ግን አልሆነላትም አህጉሪቷ ካፈራቻቸው የህክምና ባለሙያዎች መካከል ለአህጉራቸው ከሚሰሩት ይልቅ ወደ ሌሎች ሀገራት ሄደው እየሰሩ ያሉት በቁጥር ይበልጣሉ አፍሪካ አንድን ሰው የህክምና ዶክተር አድርጎ ለማውጣት በአማካይ ከ21 እስከ ዶላር በብር ደግሞ ከ840,000 እስከ 25 ሚሊዮን ወጪ ታደርጋለች የህክምና ባለሙያዎቿ ግን የወጣባቸውን ወጪ ሩብ ያህል እንኳን ሳያገለግሉ ነው ትተዋት እብስ የሚሉት ለምሳሌ ኢትዮጵያ ኬንያ ማላዊ ናይጄሪያ ደቡብ አፍሪካ ታንዛኒያ ዩጋንዳ ና ዚምባዌ ከ2010 ዓ ም ወዲህ ባሉት ሁለት ዓመታት ብቻ 2 ቢሊዮን ዶላር ወይንም 80 ቢሊዮን ብር ያህል ከስረውበታል ባለሙያዎቹ መዳረሻ የሚያደርጓቸው አብዛኞቹ ሀገራት የበለጸጉ ናቸው ለጉዳያችን መሬት ማስረገጫ ዩናይትድ ኪንግደምን ለአብነት እናንሳ በዚያች ሀገር ከሚገኙ አስር ዶክተሮች አንዱ በአፍሪካ የሰለጠነ ነው ከዚህ ብሪታንያ አብዝታ ታተርፋለች የራሷን ሰዎች በማሰልጠን ታወጣ የነበረውን 27 ቢሊዮን ዶላር በካዝናዋ እንዲቆይ ወይም ለፈለገችው ጉዳይ እንድትበጅተው ችሏታል አሜሪካ አውስትራሊያ እንዲሁም ካናዳ አብዛኛው አፍሪካውያን የህክምና ዶክተሮች የሚመርጧቸው ሌሎች ሀገራት ናቸው እነዚህ አገራት ሌላው ቀርቶ አፍሪካን በድህነት አቅምሻ ስልጥነች ስለሰጠሽን ባለሙያ ቢያንስ ወጪሽን እንጋራ አይሏትም ለምሁራኑ ፍልሰት ገፊና ሳቢ ምክንያቶች አሉ አፍሪካ ባለሙያዎቿን የተሻለ ለማኖር በቂ ክፍያ አትከፍልም ይህን ይቅር ብለው ላገልግል ላሏትም በቂ የሕክምና መሳሪያዎችና መድኃኒቶች አቅርቦት የላትም ይህም ይሁን ሲባልም ቢያንስ ተገቢውን ክብር ከመስጠት ይልቅ ስልጣን በያዙ ፖለቲከኞች መናቅ መሸማቀቁ አያኖራቸውም በፖለቲካ አለመረጋጋቶች ምክንያት ሰላም መደፍረሱም ለሽሽታቸው ተጨማሪ ገፊ ምክንያት ነው ጠንካራ ኢኮኖሚ ያላቸው ሀገራት ግን አፍሪካ ተበድራም ተለቅታም ያስለጠነቻቸውን ሰዎች ለመውሰድ በአጉሪቷ ያሉ ገፊ ምክንያቶች ብቻ በቂ ናቸው ብለው እጃቸውን አጣጥፎ አልተቀመጡም የሚያማልል ደሞዝና ጥቅማጥቅሞችን በማቅረብ ያጓጓቸዋል ጉዳዩን በተመለከተ ዘርዘር አድርገው ያጠኑ ተንታኞች አሁን የምንገኝበት የ 2 ኛው ክፍለ ዘመን ሉላዊነት ወይንም ግሎባላይዜሽንም የራሱን አስተዋጽኦ ማድረጉን ያስረዳሉ ገንዘብና ቁስን የስኬት መለኪያ በማድረጉና ይህንኑ ለማሳካት እስከ ስደት ያሉ መላዎች ጥቅም ላይ መዋላቸው ምሁራዊ ፍልሰቱን አባብሶታል በ207 ዓ ም በጅማ ዩኒቨርሲቲ በቅዱስ ጳውሎስ ሚሊን የሜጤና ኮሌጆች ላይ ትኩረቱን ያደረገ ዳስሳዊ ጥናት ተደርጎ ነበር የህክምና ትምህርታቸውን በመከታተል ላይ ከነበሩት ተማሪዎች መካከል 75 በመቶ የሚሆኑት እንመረቅ እንጂ በኢትዮጵያ የመቆየት ህልሚልንም ማለታቸውን ጥናቱ ደርሽበታለሁ ብሏል ከመረቃ በኋላ ቢያንስ በአስር ዓመት ውስጥ ከሀገር ውጭ ሄደው የመስራት ፍላጎት እንዳላቸው ነው የገለጹት የዓለም ጤና ድርጅት ስሌት አንድ የህክምና ዶክተር ቢያንስ ለ ሺህ ሰዎች ሊደርስ ይገባዋል ይበል እንጂ የአፍሪካ አማካይ የሐኪምና የታካሚ ጥመርታ ግን አንድ ለአምስት 5000 ነው ከሰሃራ በታች ባሉ ሀገራት ደግሞ ችግሩ የባሰ ነው አንድ ሐኪም ለ40 ሰዎች ነው የሚደርስ ይህ ችግር ባየለባቸው እንደ ኒጀር ባሉ ሀገራት አንድ ታካሚ ወረፋ ጠብቆ ዶክተሩን ከማግኘት ይልቅ የሀገሪቱን ጠቅላይ ሚኒስትር ማግኘት እንደሚቀላው ይነገራል አህጉሪቱ የሐኪም ድርቅ ውስጥ እንዳለች ቆንጆ ማሳያ ነው ሁኔታው የህክምና ወጪን በማናር አቅመመን ማናው የሚበዛው አፍሪካዊ ቢታመም መታከሙን ዳገት ያደርግበታል ስር የሰደደ ችግር ነው ሰዎች አልተገነዘቡትም እንጂ የተሰደዱ ዶክተሮቻችን ሁሉ ጠቅልለው ቢመለሱ እንኳ አፍሪካ ከሚያስፈልጋት 20 በመቶ ዶክተሮች ብቻ ነው መሸፈን የሚቻለው አፍሪካ ዛሬ ቢያንስ 12 ሚሊዮን ዶክተሮች ያስፈልጓታል ለዚህ የሚበቃ ገንዘብ ለጤናው ዘርፍ መበጀት በተለይም ከሰራ በታች ባሉ ሀገራት አቅሞ የለም በመላዋ ጋና ከሚገኙ ዶክተሮች ቁጥር ይልቅ በኒውዮርክ ከተማ ብቻ የሚገኙት ጋናውያን ዶክተሮች ይበልጣሉ የናይጄሪያና ና የሌሎችም በርካታ ሀገራት እውነታው ይሄ ነው ጉዳዩን በተቃራኒው ተመልክተው አፍሪካ ምሁራኖቿ የተሰደዱላት መሆኗ ጉዳቱ ብቻ ሳይሆን ጥቅሙም ግምት ውስጥ ሊገባ ይገባል ሲሉ የሚሞቅቱም አሉ እነዚህኞቹ የተማረው የሰው ኃይል ወደ በለጸጉ ሀገራት ቢሰደድ ሰርቶ በውጭ ምንዛሪ ገንዘብ ቢልክ ሙያዊ አቅሙን አጎልብቶ ወደ ሀገሩ ቢመለስ ያለውን እውቀት ለዓለም ህዝብ በጎነት ቢያውል ተጠቅሞ ጠቀመ እንጂ ምን አጎደለ ባዮች ናቸው በእርግጥ ይህም ዝም ተብሎ የሚጣል እውነት አይደለም ለምሳሌ በ2010 ዓ ም ከሰሃራ በታች ያሉ ሀገራት ከ46 ቢሊዮን የአሜሪካን ዶላር በላይ በተለያዩ ሀገራት ከሚኖሩ ዜጎቻቸው ተልኮላቸዋል ደግ አደረጉ ይሰደዱ የሚሉ እነዚህ ወገኖች ሌላ መከራከሪያ ያቀርባሉ ዳያስፖራዎቹ የቋጠሩትን ጥሪትና ያካበቱትን እውቀት ሸክፈው ወደ ሀገር ቤት ሲመለሱ መዋል ነውያቸውን በማፍሰስና የቴክኖሎጂ ሽግግር በማምጣት ለሀገር ኢኮኖሚ የሚኖራቸውን ፋይዳ በአስረጂነት ያቀርባሉ እንቆቅልሹ ግን አፍሪካችን በኑሮም በፖለቲካ ሁኔታዋም አልመች ብላ ብላይ ዜጎች ቢያንስ ዕውቀትና ጥሪት ይዘው ሲመለሱ በቅጡ ማስተናገድ አለመቻሏ ነው መዋለነያቸውን ሊያፈሱ የሚያደርጉት ጥረት ሳንካይ በዛው ነው እንደማያልቅ መንገድ የተንዛዛው ቢሮክራሲ ያለ ጉቦ የማይከፈቱ በሮች መብዛታቸው እና የፖለቲካ አለመረጋጋቶች ብዙዎችን ወደ መጡበት እንዲመለሱ የሚያስገድድ ነው በአሜሪካ ምርጫ በታሪክ ከፍተኛ የተባለ ቁጥር ያለው መራጭ ድምፁን እየሰጠ ነው በአሜሪካ ፕሬዝዳንታዊ ምርጫ ተወዳድሮ ነጩ ቤተ ለመግባት እነሱ ኢሌክቶሪያል ኮሌጅ በሚሉት የድምጽ ቆጠራ ውጤት መሰረት 207 ድምጽ ማግኘት ያስፈልጋል በአሜሪካ የቅርቡ የ100 አመት የምርጫ ታሪክ ከፍተኛ ቁጥር ያለው የህዝብ ድምጹን የሚሰጥበት ምርጫ ይሆናል ተብሎ በሚጠበቀው የዘንድሮ ምርጫ ሁለቱም ተፎካካሪዎች የማሸነፍ እድል እንዳላቸው ተተንብየዋል በምርጫ ውጤቱ ትራምፕ የሚሸነፉ ከሆነ ከትልቁ ቡሽ ቀጥሎ አንድ ዙር ብቻ አገልግለው ከዋይት ሀውስ የተሰናበቱ ስድስተኛው የአሜሪካ ፕሬዝዳንት ይሆናሉ የመጨረሻው ምዕራፍ ላይ የሚገኙ የአሜሪካንን ፕሬዝዳንታዊ ምርጫ በተመለከተ ማሌት ኪዳን ወልድ ቀጣዩን ዘገባ አዘጋጅታለች ዛሬ ያለም መገናኛ ብዙሀን ፍጻሜውን ለመናገር አሰፍስፈዋል እለቱንም በዚህ በዚያ እያገለባበጡ ጉዳዩን ሲያዩ የሊሆን ይችላል ግምታቸውንም አስፍረዋል የአሜሪካ ፕሬዚዳንታዊ ምርጫ ዛሬ ሌሊት አሜሪካውያን ቀጣይ መሪያቸው ማን እንደሚሆን ያውቃሉ ለወራት በዱላ ቀረሽ ምልልስና ዘለፋ እኔ ሻል እኔ እያሉ ሲፎካከሩ የነበሩት እጩዎችም የሚለይላቸው ይሆናል ጆ ባይደን ና ፕሬዚዳንት ትራምፕ This, Who's is yours, so right? this is on your right gentlemen i think ዛሬ ትራምፕ ዞር ዞር እያሉ በሚሺጋን በዊስኮንስን በፔንስልቬኒያ ና ሰሜን ካሮላይን ያሉትን አሜሪካውያን ምረጡኝ ሲል ውለዋል ባይደን በበኩላቸው በትውልድ ከተማቸው በፔንስልቬኒያ ና እንዲሁም በኦሃዮ ግድለም እኔ ይሻላችኋለሁ ብለው ቀስቅሰዋል ፔንስልቬንያ ምርጫ ለትራምፕ ማሸነፍ ትልቁን ሚነ የተጫወተች ግዛት ነበረች ታዲያ የምርጫ ቀስቀሳውን ሁለቱ ብቻ አይደለም ያደረጉት የአሜሪካ ምክትል ፕሬዚዳንት ማይክ ፔንስ ትራምፕን ምረጡ ሲሉ ተሰምተዋል የቀድሞው የአሜሪካ ፕሬዚዳንት ባራክ ኦባማ ደግሞ ጆ ባይደንን ብትመርጡ ለሀገራችን ይበጃል እያሉ መራጮችን ወትውተዋል ይህ ለፕሬዚዳንት ትራምፕና ጆ ባይደን የመጨረሻ የምረጡኝ ዘመቻቸው ሆኗል በቃ ከዚህ በኋላ እጃቸውን አጣምረው ህዝቡ የሚወስንባቸውን ውጤት ያያሉ እንደ ከዚህ ቀደሙ ከሆነ የተፎካካሪዎች ሽኩቻ በምርጫው ቀን ላይ ያበቃል ተሸናፊውም ውጤቱን ተቀብሎ የተፎካካሪውን እጅ ነቅንቆ መልካም የስራ ዘመንን ይመኛል ምክንያቱም አሜሪካ ናታ የዲሞክራሲ ተምሳሌ ነኝ የምትል ሀገር ዘንድሮ ግን አይታወቅም ምክንያቱም ሰውየው ትራምፕ ናቸው እሳቸው ይህንን አያደርጉም ብሎ ነገር የለም መንበራቸውን ያልመጠኑ ምግባሮችን መከወን ብርቃቸው አይደለም ትራምፕ ስልጣናቸውን እንኩ የሚሉ አይመስሉም መምሰል ብቻ አይደለም እሳቸውም ብለዋል ጋዜጠኞች ናቸው ነገሩ አሳሰባቸው መሰለኝ በምርጫ ቢሸነፉ ስልጣኖትን ይለቃሉ ወይ አሏቸው እሳቸው ሲመልሱ እሱን ወደፊት ነው የምናየው ያው እንግዲህ ጉዳዩን ታውቁታላችሁ የምርጫ ውጤት በመጨረሻ የሚወሰነው በጠቅላይ ፍርድ ቤት ሊሆን ይችላል አሉ ምን ነው ቢባሉ በፖስታ ቤት በኩል የሚሰጥ ድምፅ እድሉ ከፍተኛ ስለሆነ ሲሉ መለሱ አሜሪካ ይህንም ምርጫ እያደረገች ያለችው ከኮሮና ቫይረስ ጋር እየታገለች ባለችበት ወቅት ነው 237 የሚጠጉ አሜሪካውያን በዚህ ወረርሽኝ ህይወታቸውን አጥተዋል ትላንት ብቻ 940 ሰዎች ቫይረሱ ተገኝቶባቸዋል ትራምፕ ለቫይረሱ በሰጡት ምላሽም ከዜጎቻቸውም ሆነ ከዓለም ሀገራት ትችት ቀርቦባቸዋል በሳቸው ቸልተኝነት አሜሪካውያኖች በህይወት ከፍለዋል ይህን ያል እኛ ሳንሆን የአሜሪካ የተላላፊ በሽታዎች ተቋም ኃላፊ አንቶኒዮ ፋውቺ ናቸው Look, their light just went off. You turn on CNN. You turn on MSDNC. የኮቪድ ነገር የማይጥማቸው ትራምፕ በፍሎሪዳ ባደረጉት ቅስቀሳ እርምጃቸውን የታቹትን አንቶኒዮ ፋውቺን ላባረር እችላለሁ ብለዋል ይህ ንግግራቸው ታዲያ ለተቀናቃኛቸው ጆ ባይደን ጥሩ አጋጣሚ ሆኖላቸዋል ባይደን በኦሃዮ ቅስቀሳቸው ጊዜ የትራምፕን ንግግር ጠቅሰው ብቻ እናንተ ምረጡኝ እንጂ ራሱ ትራምፕን አባረሬ ፋውቺን እቀጥረዋለው ሲሉም ተደምጠዋል ይህ የኮቪድ አቋማቸው አሁንም በዚህ ምርጫ ነጥብ እንዳያስጥላቸውም ተሰግቷል ግን ስጋት ነው ከዚህ በፊት ከሂላሪ ክሊንተን ጋር በነበራቸው ትንቅንቅ አንዴ ወደ አሜሪካ የሚገቡ ሙስሊሞችን ቁጥር እቀንሰዋለው አንዴ የአፍሪካን ባገነን መሪዎችን ጨለማ እስር ቤት ውስጥ አስራ አለው አንዴ ሜክሲኮና አሜሪካ መሀል ግንብ ገነባለው ሲሉ ከርመው በፍጻሜው አርባ አምስተኛው የአሜሪካ ፕሬዚዳንት ሆነዋል የቀድሞው የአሜሪካ ምክትል ፕሬዚዳንት ባይደንም የዋዝ አይደሉም የትራምፕን ደካማ ጎን ፈልገው ሊያስተካክሉ ቃል ገብተዋል ባይደን በጥቁሮች ከዘረኝነት ጋር በተያያዘ እየተፈጸመ ያለው ጥቃት ከንክኖኛል ሲሉ በአደባባይ ተናግረዋል እናም ብመረጥ በአሜሪካ ያለውን መዋቅራዊ ዘረኝነት እዋገዋለው ብለዋል ለላቲኖችም ቢሆን ትራምፕ ክብራችሁ ደፍረዋል። እኔን ምረጡኝ ሲሉም ተደምጠዋል እሳቸው ካሸነፉ አሜሪካ ወደ ፓሪሱ የአየር ንብረት ስምምነት ትመለሳለች የቀድሞ አለቃቸው ኦባማ ያስጀመሩት ኦባማ ኬር የተባለው የጤና መድን ኢንሹራንስም ይቀጥላል በምርጫ 2020 እስካሁን ከ91 ሚሊዮን በላይ አሜሪካውያን ድምጽ ሰጥተዋል በህዝብ አስተያየት መስጫዎች መሰረት የዴሞክራቱ ውጩ ጆ ባይደን እየመሩ ነው ሆኖም ምርጫውን ለማሸነፍ ወሳኝ ናቸው በሚባሉት ግዛቶች ያላቸው ልዩነት እጅግ ጠባብ ነው ተብሏል የአሜሪካ 46 ስድስተኛ ፕሬዚዳንት ማን እንደሚሆን ግን ከሰዓታት በኋላ ይለያል ወይ የትራምፕ ያገዛዘመን ይቀጥላል አሊያም የአሜሪካ ፕሬዚዳንት ለመሆን ለ33 ዓመታት ጥረት ሲያደርጉ የነበሩት ጆ ባይደን ህልማቸው ይሳካል አሜሪካ ግን ዛሬ 47ተኛ ፕሬዚዳንቷ ማን እንደሆነ ታውቃለች አፍሪካ ሁለተኛው ዙር የኮሮና ቫይረስ ወረርሽኝ ያሰጋታል ተባለ የኮሮና ቫይረስ ወረርሽኝ የመጀመሪያውን ዙር ጥቃት አጠናቆ ወደ ሁለተኛው ምዕራፍ ተሸጋግሯል 434 ሚሊየን የዓለማችንን ሰዎች ቫይረሱ ይዟቸው 12 ሚሊየኑ ደግሞ ገሏል 34 ሚሊዮን ያህሉ ተሽሏቸዋል ወረርሽኙ 18 ሚሊየን አፍሪካውያንን ያሳመመ ሲሆን 43 ለሚሆኑት ለመሞታቸው ምክንያት ሆኗል ኮሮና ቫይረስ ወረርሽኝ ክፉኛ ይጎዳሻል ተብላ የነበረችው አፍሪካ የተወራው ሳይሆን መቅረቱ ለብዙዎች መዘናጋት ምክንያት ሆኗል የመጀመሪያ ዙር በቀላሉ ያለፈሽ መሆኑ መልካም ሆኖ ሳለ ሁለተኛው እንደ መጀመሪያው ላይሆን ይችላልና ብታስቢበት የሚሉ ማስጠንቀቂያዎች እየተበራከቱ ነው ይህንን ጉዳይ ኤልያስ ክፍሌ ተመልክቶታል የኮሮና ቫይረስ ወረርሽኝ ሲከሰት ጀምሮ በነበረበት ባህሪዎቹ ቢዘልቅም በአለም ህዝቦችና መሪዎች መዘናጋት ወደ ሁለተኛው ዙር ስርጭት ገብቷል የሀገራት መሪዎች እንደ መጀመሪያው ዘዌ ብለው እርምጃዎችን መውሰድ አሁን ላይ አልቻሉ የሁሉም ጥያቄ የሆነው ደግሞ በመጀመሪያው ዙር የኮቪድ-19 ስርጭት ወቅት የተጣሉት እገዳዎችና ሰዓት የፈጠሩት የመጣኔ ሀብት መንገድ ጉዳይ ነው አፍሪካ ደግሞ ወትሮንም ለዚህ አልታደለችም የአፍሪካ የበሽታ መቆጣጠርና መከላከል ተቋም ሲዲሲ ከቅርብ ጊዜ ወዲህ የቫይረሱ ስርጭት በአፍሪካ ሀገራት እየጨመረ በመሆኑ መንግስታት እርምጃዎችን የመውሰዱን ጉዳይ ማፋጣን እንዳለባቸው አሳስቧል ባለፉት አራት ሳምንታት የኮሮና ቫይረስ በአህጉሪቱ የነበረውን ስርጭት በገመገመው የሲዲሲ ዘገባ እንደተገለጸው የቫይረሱ ስርጭት በጎረቤታችን ኬንያ በየሳምንቱ በአማካኝ የ45 በመቶ ጭማሪ ታይቶበታል እንዲሁም በዲሞክራቲክ ኮንጎ 19 በመቶ እና በግብፅ 8 በመቶ ሆኖ ስርጭቱ ተመዝግቧል በአፍሪካ ሀገራት በመጀመሪያው ዙር የኮሮና ቫይረስ ወረርሽኝ ስርጭት ወቅት የተወሰዱት እርምጃዎች የምጣኔ ሀብቱን ጉዳይ ተወታ አድርገ ነው ስርጭቱንና ሞቶችን በመቀነስ በኩል ከሌሎች አህጉራት ጋር በንጽጽር ብንመለከት ውጤታማ ሆኖ እናገኘዋለን ባለፈው አንድ ወር ልታየው የኮቪድ-19 ታማሚዎችና ሟቾች ቁጥር መጨመር መንስኤው የእንቅስቃሴ እገዳዎችና የሰዓት ላፊዎች መነሳት መሆኑን በተቋሙ ዘገባ ላይ የኬንያን ሁኔታ መመልከት ብቻ በቂ ነው ኬንያ ከ35 ቀናት በፊት ነበር ምግብና መጠጥ ቤቶች እንዲከፈቱ እንዲሁም ጥላው የነበረው ሰዓት ላፊ ላይ ማሻሻ ያደረገችው ከሦስት ሳምንታት በፊትም ትምህርት ቤቶችን በከፊት የመክፈት እንቅስቃሴ ተጀምሯል የተነሱት እርምጃዎች ንግዱን ቢያጣጥፉትም በዛው ልክ ሆስፒታሎች እንዲጨናነቁ ምክንያት ሆኗል ሲዲሲ ባለፉት አራት ሳምንታት በሰበሰበው አህዝ በኬንያ የቫይረሱ አማካይ የስርጭት መጠን 45 መሆኑን የጠቀስ ነው ለዚሁ ነው እስካሁን አዲስ እርምጃዎች በኬንያ አልታዩም ፕሬዚዳንት ኡሁሩ ኬንያታ በጉዳዩ ላይ ከሌሎች ባለስልጣናት ጋር ለመምከር ለነገ ቀጠሮ ይዘዋል የሀገሪቱ ገጠራማ ክፍሎች የሁለተኛው ዙሪያ የኮቪድ-19 ስርጭት ማዕከል እየሆኑ መሆኑን የኬንያ የጤና ሚኒስትር ሙታሂካዊ አስታውቀዋል የአፍሪካ የበሽታ መቆጣጠርና መከላከል ተቋም የማሳሰቢያ መልእክቱን ካስተላለፈ በኋላ የናይጄሪያው ፕሬዝዳንት ሙሐመዱ ቡሃሪ ሀገሬ የእንቅስቃሴ ገናን በድጋሚ መተግበር አቅሙ አይፈቅድም በማለት ትዊተር ላይ አስፍረው ነበር ለሁለተኛው ዙር የኮሮና ቫይረስ ስርጭት እድሉን መፍጠር የለብንም ብለዋል ደቡብ አፍሪካ ዜጎቿን ጥንቃቂያችሁን አጠንክሩ ካልሆነ ግን ለሁለተኛው ዙር ገፈት ተዘጋጁ ስትል አሳስባለች። የሀገሪቱ ጤና ሚኒስትር የቫይረሱ ታማሚዎች ቁጥር በትንሹ እየቀነሰ በመሆኑ እንደ አዲስ የማገርሸቱ ጉዳይ በሰዎች የጥንቃቄ እርምጃዎች ላይ የሚወሰን መሆኑን አሳውቋል በኬንያ አሁን ላይ ለተባባሰው የኮሮና ቫይረስ ስርጭት እንደ መንስኤ የተወሰደው የአዋጆች መነሳትና የህዝቡ ቸልተኝነት በኢትዮጵያ መስተዋል ከጀመሩ ውለው አድረዋል የጭንብልና ርቀትን የመጠበቅ ጉዳይ መዘንጋትም ሌላኛው ነው በኢትዮጵያ ቱሪዝምና ስፖርታዊ ክንዋኔዎች ላይ ተጥሎ የነበረው አዋጅም መስከረም 13 በህዝብ ተወካዮች ምክር ቤት ውሳኔ መነሳቱ ይታወሳል መንግስት ቅድመ ዝግጅት ይናጠናቅቅ ያለው ብሎ የሁለተኛ ደረጃና የከፍተኛ ትምህርት ተቋማትም ተማሪዎችን መቀበል ከጀመሩ ሰነባብተዋል ውሳኔው ተግባራዊ የሆነ መሆኑ እንደተጠበቀ ሆኖ ውሳኔውን የማይቀበሉ የህብረተሰብ ክፍሎች መኖራቸው እሙን ነው ሌላው ቢቀር በግል ጥንቃቄዎቻችን የምናደናቸው ነፍሶች በመኖራቸው ጥንቃቄውን ጠበቅ ማድረጉ ከሁለተኛው ዙር ወረርሽኝ ይታደገናል ወደ ወሬ ወሬያችን እንሻገር አሜሪካ ሀገርም አህጉሩም ነች ዛሬ የያዘችውን ቅርጽ የያዘችውም በአመታት ሂደት ውስጥ ነው አሜሪካዊ የሆኑ አብዛኞቹ ግዛቶች ከዚህም ከዚያም የተሰባሰቡ ናቸው ከእነዚህ መካከል አንዱ ስለሆነው አላስካ ከፍ ያለዋ ሲሆን ተከታዩን ያወራናል ከያዙት የቆዳ ስፋት አኳያ በየራሳቸው ሰፋፊ ሀገር የሚያክሉ 53 ግዛቶችን በማስተባበር ነው አሜሪካ አሜሪካንን የሆነችም እነዚሁ ሀገር አከል ግዛቶች አፈጣጠራቸው ወይም ባለይዞታነታቸው ለየቅል ነው በተለያዩ ጊዜያት አሜሪካንን አሁን ባልነበር አገጽቷ ይመሯት የነበሩ መሪዎቿና አሳቢዎቿ ናቸው ጠፍጥፈውና ቀጥቅጠ የሰሯል ይህን ለማድረግ ጥቅም ላይ ያልዋለ መላ የለም ግዢ ስምምነት እንዲሁም ጦርነት እንደያዋጭነታቸው ተ ተግብረዋል በተለይ ከጎረቤት ሜክሲኮ ጋር ለአመታት የዘለቀውን ጦርነት በቋጩ ቁጥር በርካታ ግዛቶችን ወስደዋል ኒው ሜክሲኮ ታ ኔቫዳ አሪዞና ቴክሳስ እና ምዕራብ ኮሎራዶ ከሜክሲኮ ተወስደው አሜሪካዊ የሆኑ ግዛቶች ናቸው አሜሪካን እነዚህን ሁሉ ግዛቶች ከሜክሲኮ ለመጠቅለል 15 ሚሊዮን ዶላር ብቻ ነው የከፈለችም ያውም አሜሪካውያኑ ለምን ሲባል ሲሉ በጊዜው ብዙ ተነጫንጭዋል አሉ የሜክሲኮና የአሜሪካንን ጉዳይ በሌላ ጊዜ የተመልሰንበት እናወራበታለን አሜሪካ በግዢ የግሏ ካደረገቻቸው ግዛቶች መካከል አንዱ ስለሆነው አላስካ ነው ዛሬ የምናውረው የዛሬ 153 ዓመት ልክ በዚህ ወር ነበር አላስካ አሜሪካዊ የሆነው ሻጭ ሩሲያ ቀድሞ ሶቤ ተብረሳለች የተገዛበት ዋጋም 72 ሚሊዮን ዶላር በወቅቱ በርካታ አሜሪካውያን ይህንን ከበረዶ ሌላ ምንም የሌለበትንና ልማት ምን እንደሆነ የማያውቅ ስፍራን በዚህ ሁሉ ገንዘብ መገዛቱን ከብክነት የሰነድ ቆጥረውት ክፉ ደግ ተነጋግረውበታል የግዢውን ሂደት በበላይነት የፈጸሙት የወቅቱ የውጭ ጉዳይ ሚኒስትር ዊልያም ስቲዋርትንም አብዝተው ረግመዋቸዋል አላስካ ከ1744 እስከ 1867 ድረስ በሩሲያ ቁጥጥር ስር ነበረች በሌላ አነጋገር ንብረትነቷ የሩሲያ ነበር በእርግጥ በሁለተኛው የዓለም ጦርነት ወቅት ጃፓኖች ጎራ ብለው ሁለት ደሴቶችን ለ15 ወራት ያህል ይዘው ነበር በኋላ ለቀውት ወጡ ሩሲያ በ1859 ላይ ነው አሜሪካንን ይህንን ስፍራ ግዥ ብላ የጠየቀቻት አካባቢው ለሩሲያ በሰሜን አሜሪካ ምድር ለመገኘት እግር ማስገቢያ ከመሆኑም በላይ ሰሜናዊውን የሰላማዊ ውቅያኖስ በበላይነት ለመቆጣጠር ስትራቴጂክ ስፍራ ነበር አሜሪካኖቹ የሩሲያን ጥያቄ ሲያስቡበትና ትርፍና ኪሳራቸውን ለስምንት ሁለት አመታት ያህል ሲያሰሉ ከከረሙ በኋላ በ1867 ግዥውን ፈጸሙ አላስካ በ7.2 ሚሊዮን ዶላር ከ00 ሳንቲም ለአሜሪካ ተሸጠ ከብዙ ዓመታት ቆይታ በኋላም በ1959 የአሜሪካ አንዱ ግዛት ለመሆን በቃ ሩሲያ አላስካን የሸጠችው በወቅቱ ከእንግሊዝ ጋር ለነበረባት ፍጥጫ ገንዘብ አስፈልጓት ስለነበር ነው ይህም ሆኖ አላስካን ባልባሌ ገንዘብ መሸጣቸው አሁን ድረስ የሚጠዘጠዙበት የጣት ቁስላቸው የወገብ ህመም ሰማቸው በተለይ በአሜሪካ መበለጣቸውን አሜሪካን ባላንጣቸው መሆኗን ለመፍረሳቸው ያሴረችባቸው መሆኑን ሲጨማምሩበት ማረር መድበናቸው ተገማች ነው ነገር ግን በአሜሪካ መበለጣቸውን አምነው መቀበሉን ስለማይወዱት እውነታውን ይሸሹታል በመሆኑም በመንግስታቸው ደረጃ ባላስካ ጉዳይ ተጸጽተናል ብለው አያውቁም ወያኔ ተታለናልና ገንዘቡ ይጨምረን ወይ ደግሞ ደፈር ብለው ይመለስልን ሲሉም አልተደመጡም አንዳንድ ወግ አጥባቂ ብሔርተኛ ድርጅቶች ግን አሁንም ቢሆን አላስካን የማስመለስ እድላላት ብለው ተስፋ ያደርጋሉ እነዚህ ወገኖች ሩሲያ አላስካን ለአሜሪካ በሊዝ አከራየች እንጂ አልሸጠችም የሚል መከራከሪያ ነው የሚያቀርቡት የሊዝ ኪራዩ እስከ መቼ ነው ሲባሉ ምላሻቸውም ላልተወሰነ ጊዜ ነው የሚል ነው እንዲህ እያሉ ይኸው መቶ 53 ዓመታት ተቆጥሯል ነገርየው ከአንበሳ መንጋጋ ሙዳ ስጋ እንደ እንደመውሰድ ያለ ኪልነት ቢመስልም አላስካ አሜሪካኖቹ አጣጥለው እንደ እንደገዙት ሩሲያዎቹ አዋድቀው እንደሸጡት አይነት ከንቱና ጠፍ መሬት አይደለም ዛሬ ሺ ጊዜ ቢመኙት ቢበዛ ጎብኝተው እንደ እንደሆነ እንጂ አምሮ አምሮ የሚተው ስፍራ አልሆነም ሌላው ቀርቶ ግዛቱ ለካናዳ ቅርብ እንደመሆኑ መጠን በቀዝቃዛው ጦርነት ወቅት ሩሲያ አሜሪካንን ለመገዳደር ይረዳት ነበር ጊዜ ጠብቃ ልሽጥ ብትልም ከካናዳ ጋር አሜሪካንን በማጫረት ዳጎስ ያለ ገንዘብ ታገኝበት ነበር አሜሪካን የበላይነት መግነን ቁልፍ የሆነውን የሰላማዊ ውቅያኖስንም ወለላ ድርጋ ባልከፈተችላትም ነበር በሰው ልጅ የ ዘመናዊ የንግድ ታሪክ በአላስካ ጉዳይ አሜሪካንን ያህል ያተረፈ አንድም ሀገር የለም በሄክታር በሁለት የአሜሪካን ሳንቲም የገዛችውን አላስካ መጀመሪያ ነገር አሜሪካንን ከነበራት የቆዳ ስፋት በ በአንድ ነጥብ አምስት ሚሊየን ስኩዌር ኪሎ ሜትር እንድትጨምር አድርጓታል ከኛዋ ሰፊ ሀገር ኢትዮጵያ ድፍን የቆዳ ስፋት ትንሽ በለጥ ያለ መሬት መሆኑን ልብ ይሏል ሲቀጥል አሜሪካ ካላት የውሃ ሀብት 30 መቶ የሚሆነው መገኛው ይኸው አላስካ ነው 17 ቢሊዮን በርሚል ድፍድፍ ነዳጅ ና 13 ቢሊዮን ኪዩቢክ ፊት የተፈጥሮ ጋዝ የማምረት አቅም ያለው ግዛት ነው በእጇ የገባም አላስካ ማለት ይህ ሁሉ መሆኑን በውል ሳይረዱ የሸጡት ሩሲያኖቹ ሆነው ሳሉም አሜሪካውያኑም በድጋፍና በተቃውሞ ክፉ ደግ ተነጋግረውበታል አንዳንዶች ጉዳዩም በዋናነት ካስፈጸሙት ዊሊያም ስቲዋርድ ጋር በገቡት ብሽሽግ አላስካን በ7 2 ሚሊዮን ዶላር የተገዛች የስቲዋርድ የበረዶ ሳጥን በማለት ይሳለቁ ነበር ዛሬ ላይ በህይወት ቢኖሩ በዳዴ የሄዱ ይቅርታ ቢጠይቁ ነው በየአመቱ ኦክቶበር 18 የአላስካ ቀን ተብለው በአሜሪካ ይዘከራል ሩሲያኖቹም ማረር መድበናቸውን በቦድካ ያወራርዱበታል የማክሰኞ ጥቅም 24 ዜናዎቻችሁ በዚሁ አበቆ። ዛሃራ መሐመድና ተስፋውን ኢንሰይድ ዜናዎቹን አሳለፊዎች ነበርን አብረን ስላመሸን ደስ ብሎናል እናመሰግናለን ዜናውን ተከትሎ ገነነ መኩሪያ የገነነ ፕሮግራሙን ይዞ ይገባል ፕሮግራሙን እንድተከታተሉት ጋብዘናቸዋል በእኛ በኩል ደናደሩልን